ኒታው የዋሻ ሰው የዳግ ባችለር እውነተኛ ታሪክ ትርጉም ፓስተር ጥሩነ ወልደ ስላሴ አታሚ ብራና ሰላም ማተሚያ ድርጅት ተራኪ ጥላሁን ሸዋለማ ምዕራፍ 13 አብያተ ክርስቲያናትን መመርመር። እንደምን ቆይታችኋል ውድ የተረካው ተከታታዮች? ባለፈው ሳምንት ዳግ ለአንድ ቀን ኮከብ እንደነበረ የዋሻው ውስጥ ህይወቱ ተቀርጾ በቴሌቪዥን እንደተላለፈና በዚያም እንደተደሰተ አይተን ነበር ተረካውን ያበቃነው። የዛሬውን ተከታይ ክፍል እነሆ። ከሌሎች ክርስቲያኖች ጋር አብሮ የማምለክ ፍላጎት በልቤ ውስጥ ይጎተኩተኝ ጀመር። ከዚህም የተነሳ በከተማ ውስጥ ካሉት ከአንዳንድ ክርስቲያኖች ጋር አብሬ ማምለክ ጀመር። አንዲት ስጎበኛት የምታስደስተኝ የኢያሱ ቤት የምትባል ቤተ ክርስቲያን ነበረች። በአብዛኛው በእውነት የክርስቲያን ቤት ትመስል ነበር። ባለቤቷ ሐመር ይባል ነበር። እርሱም ሰዎችን በዚያች ቦታ እንደ እንግዶች ወይም እንደ ነዋሪዎች እንዲሆኑ ያደማቸው ነበር። ጎዳና ተዳዳሪዎችን እየጋበዘ ቃለ እግዚአብሔር አስተምሮ ይጸልይላቸው ነበር። የሥራ ፕሮግራምም ነበረው። በዚያ የሚያድሩ ሰዎችም በሥራው ይሳተፉ ነበር። በዚያች ቤት በምናመልክበት ጊዜ መዝሙሮችን እንዘምራለን፣ እንጸልያለን፣ ምስክርነታችንንም እንሰጣለን። የሚማሩ ልጃገረዶች በዚያች ቦታ መኖራቸው በዚያች ቦታ አዘውትሬ እንድመላለስ ይገፋፋኝ ነበር። ግን ከልጃገረዶቹ መካከል አንድ እንኳ በዚህ ስለ ክርስቶስ ጠንቅቆ በማያውቅ ዱርዬ ልቧ የተነካ አልነበረችም። ምንም እንኳን በዚያች ቦታ ከክርስቲያኖች ጋር አብሮ ማምለኩ ደስ ቢያሰኘኝም ነገሩን ደህና አድርጌ ሳጤነው በእውነት እንደ ቤተ ክርስቲያን አልነበረም። ሐመር ራሱ ወደ ጴንጤዎች ቤተ ክርስቲያን ይሄድ ነበር። እኛንም ወደዚያ እንድንሄድ ያደፋፍረን ነበር። የሐመርም ቤተ ክርስቲያንና ሌሎችንም አብያተ ክርስቲያናት ጎበኘው። ከጎበኘዋቸው ውስጥ አንዳንዶቹ በጣም መንፈሳውያን ነበሩ። አባላቱም በልሳን ይናገሩ ነበር። የእምነትም ብርት ወደሚባል ቦታ ተመላለስኩ። ከሞርሞኖችና ከጆቫዎች ጋር አመልክ ነበር። አብዛኞቹ አብያተ ክርስቲያናት እኛ ብቻንን ልክ የቀሩት አብያተ ክርስቲያናት ስተት ናቸው የሚል እምነት አላቸው። አንድ ፓስተር በልሳን ካልተናገርክ በመንፈስ ቅዱስ አልተጠመክም ማለት ነው አለኝ። በዋሻዬ ውስጥ ሆኜ ስለዚህ አርዕስት ደህና አድርጌ አጠናሁ። በጥናቴም እንደተረዳሁት በልሳን መናገር ከብዙ ስጦታዎች አንዱ ነው። ይህ ስጦታ ለመረጠው ሰው ይሰጠዋል። ለአንዱ አንድ ስጦታ ሲሰጥ ለሌላው ደግሞ ሌላ ስጦታ ይሰጠዋል። ግን በምንም ቦታ አንድ ሰው መንፈስ ቅዱስን የተቀበለ ለመሆኑ መረጃው በልሳን መናገር ነው የሚል የለም። የመንፈስ ቅዱስ ፍሬ በልሳን መናገር ነው የሚል የለም። የመንፈስ ፍሬ ግን በልሳን መናገር ሳይሆን ፍቅር፣ ደስታና ሰላም ወዘተ መሆኑን የሚናገር አለ። ደግሞም ሌላው የተረዳሁት መንፈስ ቅዱስ በጴንጤቆስጤ ቀን በሐዋርያት ላይ በወረደ ጊዜ ደቀ መዛሙርት የተጠቀሙባቸው ቋንቋዎች ኢየሩሳሌምን ሲጎበኙ የነበሩ ሰዎች ከተለያዩ አገሮች የመጡ አይሁዶች የሚሰሟቸው ቋንቋዎች ነበሩ። እንዲያውም ዝም ብለው ሌሎች ሰዎች በማያስተውሏቸው ቋንቋዎች ወይም ልሳኖች አልተናገሩም። በክርስቲያኖች መካከል ያለው አለመግባባት አበሳጨኝ። እርስ በርሳቸው የነበራቸው ክርክርና ከክርስትናውም ውጪ የሆነ ጠባያቸውን ላስተውለው አልቻልኩም። መጽሐፍ ቅዱስ አንድ ተስፋ፣ አንድ እምነት፣ አንድ ጥምቀት አይልም ወይ? በእርግጥ እግዚአብሔር አንዲት እውነተኛ ቤተ ክርስቲያን አለችው። ግን የትኛዋ ትሆን? ወደ ተራራው ተመለስኩ። እግዚአብሔር አንድ መመሪያ እንዲሰጠኝ ቃሉን ለማጥናትና ለመጸለይ ወደ ተራራው ተመለስኩ። አንድ ምሽት ላይ ከዋሻዬ በር ላይ ቆሜ ከዋክብቱን እመለከታለሁ። ጥቁር ከፋይ መሳይ ሰማይ ላይ ብልጭ ብልጭ የሚሉ ከዋክብት ብርሃናቸውን ያንጸባርቃሉ። ያንን ስመለከት ከሰማይ ቅርብና ተጨባጭ መሆኑ ተሰማኝ። እግዚአብሔር እነዚህን ከዋክብት ሁሉ በህዋ ያንጠለጠለው እንዴት ነው ስላሰብኩ፣ ቀጥሎም ስለ ተለያዩ አብያተ ክርስቲያናት ማሰብ ጀመርኩ።
እያንዳንዱ አብያተ ክርስቲያን ትክክል እኔ ብቻ ነኝ ይላል። በዚያን ወቅት በጉልበቴ ተንበርክኬ ወደኩና መጸለይ ጀመርኩ። አቤቱ የመራ ብዙ ጎዳና አምጥተኸኛል። ገናም ብዙ የምጓዘው ጉዞ እንዳለኝ አውቃለሁ። አንዲት ቤተ ክርስቲያን በኢየሱስ ክርስቶስ ቃል የምትመራ መሆን አለባት። ማንኛውም ብትሆን ግድ የለኝም። አንተ ካሳየኸኝ እቀበላለሁ ካልኩ በኋላ በጉልበቴ እንደተንበረከኩ ትንሽ ቆየው። ያን ጊዜ ልቤ በደስታ ተሞላ። እግዚአብሔርም አሁን ጸሎቴን እንደሰማ አወቅኩ። በቀጣዩ ቀን ግለን መጣ። ምንም እንኳን ክርስቲያን ነኝ ባይልም ወዳጄ ነበረ። እርሱንም ሳየው የልቤ ጭንቀት ገነፈለ። ምን ላደርግ ነው? አንዱ ቤተ ክርስቲያን ይህን ይላል፣ ሌላውም ያን ይላል። ነገሩን የበለጠ ውስብስብ የሚያደርገው ደግሞ ሁሉም መጽሐፍ ቅዱስን እናምናለን ማለታቸው ነው። መጽሐፍ ቅዱስን አብዛኛውን አንብቤዋለሁ፣ ግን አንዳንዱን ነገር አላስተዋልኩም። የትኛውም ቤተ ክርስቲያን ትክክለኛዋ ቤተ ክርስቲያን እንደሆነች አላውቅም። እኔ ይህንን ባስብ ግለን ግን ምንም አልተናገረም። እርሱ ራሱ በውስጡ ሁከት የነበረበት ይመስል ነበር። ከጥቂት ቀናት በኋላ በሸራ አልጋዬ ላይ ተኝቼ ሳነብ ግለን ድንገት ብቅ አለ። አንድ መጽሐፍ ወጣ አደረገና ሰጠኝ። ሽፋኑን በጥንቃቄ መልክ እየተመለከትኩ ሁለት ዓለምን የያዙ እጆች ምስል አለበት። ርዕሱ ታላቁ ተጋድሎ ይላል። አንብበው አለኝ። ግን ምንድን ነው ስል ጠየቅኩት። አንብበው አለኝ እንደገና። መቼውንም ቢሆን ንግግሩ አጭር ናት። ከጥያቄዎችህ ጥቂቱን ይመልስልሃል አለኝ። እሺ እሺ አልኩት። ግለን ከሄደ በኋላ መጽሐፉን በጥንቃቄ መረመርኩት። 678 ገጾች አሉት። በሕይወቴ ሙሉ የዚህን ግማሽ ትልቅነት ያለው መጽሐፍ አንብቤ አላውቅም። ግለንን ለማስደሰት ስል ጥቂት ገጾችን አነበብኩ። ደግሞም ሌላ የምሠራው ሥራ ስላልነበረኝ ጨመር አድርጌ አነበብኩ። መግቢያውን ትቼ ምዕራፍ አንድን አነበብኩ። ጸሐፊዋ ኢየሩሳሌምን በኢየሱስ እግር ላይ እንደ ተዘረጋች አድርጋ ስላታለች። ታሪኩ ወዲያው ጨምድዶ ያዘኝ። ምንም እንኳን በነበረኝ ውሱን የትምህርት ደረጃ ምክንያት ያልተለማመድኩት ቋንቋ አስቸጋሪ ቢመስለኝም ማንበቡን ገፋውበት። ገጽ በገጽ እያነበብኩ ሄድኩ። መጽሐፉን እያነበብኩ እንዲህ ስል አሰብኩ፣ ይህን መጽሐፍ የጻፈ ሰው በሥልጣን ነው የሚናገረው። የመጽሐፍ ቅዱስ ጥቅሶች በብዛት በየገጹ አሉ። ቃላቱ እንደ ውሃ በፈሰሱ መጠን ታሪኩ ሕያው እየሆነ ሄደ። ይህን መጽሐፍ ማን ነው የጻፈው ብዬ ጠየቅኩ። ከአንድ ወይም ከሁለት ሰዓት በኋላ ይህን ጠየቅኩኝ። ወደ ሽፋኑ ተመልሼ የጸሐፊዋን ስም አነበብኩ። ኤለን ጂ ዋይት ይላል። በሕይወቴ ካነበብኳቸው መጻሕፍት ሁሉ ከመጽሐፍ ቅዱስ ቀጥሎ ግሩም የሆነው መጽሐፍ ይህ ነው ብዬ ለራሴ ተናገርኩ። በመጨረሻ ተጋድሜ ሳነብ አዛግቶኝ እንቅልፌ ስለመጣ መጽሐፉን ዘግቼ ተኛው። ግን ያነበብኩት ነገር በሕልሜ መጣብኝ። በነቃው ጊዜ እንደገና አንብብ አንብብ የሚል ነገር መጣብኝ። ለአያሌ ቀናት ከቀትር በኋላ ያለውን ጊዜን ከመጽሐፉ ጋር ነበር የማሳልፈው። በቀጣዩ ቀን ግለንን ሳገኘው የሆነ ሆኖ ይህች ኤለን ጂ ዋይት ማን ናት ብዬ ጠየቅኩት። ኦ አንዳንድ ሰዎች በእግዚአብሔር መንፈስ የተመራች ሴት ናት ይላሉ አለኝ። እኔም እንደዚሁ ነው የመሰለኝ። እግዚአብሔር እንደ ተናገራት ግልጽ ነው። አንድ ቀን አግኝቼ ባናግራት እወዳለሁ አልኩት። ጊዜው አልፎብሃል ወዳጄ አለ ግለን ትንሽ ፈገግ እያለ። በ1915 ዓ.ም ነው የሞተችው። ኦ አልኩና ትንሽ ቅር አለኝ። ግን ንባቤን ቀጠልኩ። በመጨረሻ መጽሐፍ ቅዱስ በመላ አንድ ሆነ። ትርጉሙም ተገለጸልኝ። ይህ አዲስ መጽሐፍ ስለ ሰንበት ይናገራል። ሰዎች ሲሞቱ ምን እንደሚሆን፣ በክርስቶስና በዲያብሎስ መካከል ስላለው ጦርነት፣ ደግሞም በጨለማው ዘመን ቤተ ክርስቲያን እንዴት እንደተሰቃየች ይገልጻል። አብዛኛውን ጊዜ የማነበው በሁለት ዛፎች መካከል በዘረጋኋት የሸራ አልጋዬ ላይ ተጋድሜ እግሬን ከድንጋይ ጋር እያጋጨሁና አልጋዬን እያወዛወዝኩ ነበር። ቦታው ለማንበብ በጣም የሚመችና የሚያዝናና ቦታ ነበር። ብዙ ጥላ ነበረበት። ነፋስም ሁል ጊዜ በሸለቆው ውስጥ ይነፍሳል። ሙቀቱ እንኳን
ወደ 120 ዲግሪ በሚደርስበት ጊዜ አያስቀይም። ጥቂት አነብና ሰውነቴን ለማቀዝቀዝ ወደ ባህሩ ገብቼ እዋኝ ነበር። ከዚያ ወደ ንባቤ መለስና አንቀላፋና ተመልሼ ወደ ንባቤ ሄዳለሁ። ያነበብኳቸውን ምዕራፎች አስባቸዋለሁ። ብዙ ጊዜ ስላነበብኩት ነገር አልማለሁ። መጽሐፉ ሐሳቤን በሙሉ ወሰደው። ስለ መጽሐፉና ስለ እግዚአብሔር የነበረኝንም አስተሳሰብ አሰፋው። ብዙ ጊዜ እንደዚህ ያለ ትልቅ መጽሐፍ አንብቤ እንደማልጨርስ ነበር የሚገባኝ። ነገር ግን ይህን መጽሐፍ ማንበቤን ለማቆም ባሰብኩ ቁጥር ቀጥል የሚል ድምጽ ይሰማኝ ነበር። ቀጥል ትችላለህ ይለኝ ነበር። ከአያሌ ሳምንታት በኋላ ወደ መጨረሻው ገጽ ደረስኩ። ያነበብኩትም ነፍሴን አረካት። ታላቁ ተጋድሎ አበቃ። ኃጢአትና ኃጢአተኞች የሉም። ፍጥረት ዓለም በሙሉ ጸርቷል። አንድ የህብረትና የደስታ ትርታ በመላው ዩኒቨርስ ይታያል። ወሰን በሌለው ፍጥረት በሙሉ ሁሉን ከፈጠረው ሕይወትና ብርሃን ይመነጫል። ከትንሿ አቶም እስከ ትልቁ ዓለም ሕይወት ያለውና የሌለው ነገር ሁሉ ባልደበዘዘ ውበትና ፍጹም በሆነ ደስታ እግዚአብሔር ፍቅር መሆኑን ያውጃል። አቤት በማለት መሬት ላይ ቁጭ ብዬ ጮኩኝ። ረጅሙን መጽሐፍ አንብቤ በመጨረሴና በበለጠም በመጨረሻ በሰይጣንና በኃጢአት ላይ እግዚአብሔር ስላገኘው ድል በጣም ተደሰትኩ። መጽሐፉ እጅግ ብዙ ነገሮች ነበሩበት፣ ግን ሁሉንም አላያዝኳቸውም። መጽሐፉን ለግለን ለመስጠት ወደ ሸለቆው ተመለስኩ። ሌላ ይህን መጽሐፍ የሚመስሉ መጽሐፍት አሉ ብዬ ጠየቅኩት። በእርግጥ ማአት መጽሐፍት አሉኝ አለ። ይህ ሰው ያደገው በክርስቲያን ቤት ነበር። ወላጆቹም የክርስቲያን መጽሐፍቶችን በየጊዜው ይልኩለታል። መንፈሳዊ ስሜቱን እንደገና ለመቀስቀስ ተስፋ ባለመቁረጥ በሚቀጥሉት ወራት የዘመናት ምኞትን፣ ወደ ክርስቶስ የሚያደርስ መንገድን፣ አበውና ነቢያትን፣ ዳንኤልና ራእይ ዮሐንስ የሚሉትን መጽሐፍት አነበብኳቸው። መጽሐፍ ቅዱስንና እነዚህን መጽሐፍት ካነበብኩ በኋላ ሰንበት የትኛው ቀን እንደሆነ በአእምሮዬ ውስጥ ግልጽ ነበር። ግን ለመቀበል አልፈለግኩም። እንዲያውም ከሌሎች ልዩ መሆኔ ተሰምቶኛል። ሰው ሁሉ እሁድን እየጠበቀ እኔ ቅዳሜን በመጠበቅ ሁኔታውን ማባባስ አልፈለግኩም። ደግሞም ቅዳሜን የምታከብር ቤተ ክርስቲያን እስካሁን አላየሁም። ይችን ነገር የማልፍበት መንገድ ለመፈለግ ወሰንኩ። በእርግጥ እሁድን የሚያከብሩ ወላጆቼ በቂ ምክንያት ሳይኖራቸው አይቀርም በማለት 10 ወንጌላውያንን ለመጠየቅ ወሰንኩ። እነርሱን ባናገርኩ ጊዜ ግን 11 መልሶች አገኘው። አንድ ወንጌላዊ እንዲህ አለ፣ ሕግ ተሽሯል፣ ሰንበትን መጠበቅ የለብንም። ኦ፣ ይህ ማለት 10ሩንም ትእዛዛት መጠበቅ የለብንም ማለት ነው? አይደለም፣ ሌሎቹን 9ኙን እንጠብቃቸዋለን ሲል መለሰልኝ። የምንረሳው እግዚአብሔር አስብ ያለውን ነው? ይህስ አይስተዋልም ማለት ነው አልኩኝ። ሌላው ወንጌላዊ ደግሞ እንዲህ አለ፣ በእሁድ ቀን ወደ ቤተ ክርስቲያን የምንሄድበት ምክንያት ጌታ በዚያ ቀን ከሞት ስለተነሳ ነው። ስለዚህ አዲስቱ ሰንበት እሁድ ናት። ይህ እንኳን ጥሩ ይመስላል፣ ግን የሳምንቱን መጀመሪያ ቀን አክብር የሚለውን ጥቅስ ከመጽሐፍ ቅዱስ ውስጥ ማየት እፈልጋለሁ ስል መለስኩለት። ይህንን ጥቅስ ከመጽሐፍ ቅዱስ ውስጥ ካሳየኸኝ በደስታ የእናንተ ቤተ ክርስቲያን አባል እሆናለሁ አልኩት ጨምሬ። አይ እኛ እንዲህ ልበል እያለ መርበትበት ጀመረ። አልመቸው ስላለ ተቁነጠነጠ። በቀጥታ እንዲህ የሚል ትእዛዝ የለም፣ ያለን ወግ ብቻ ነው። እኢኔ ግን ወግ አይደለም እምፈልገው። ኢየሱስ እንዲህ ብሏል፣ እናንት የራሳችሁን ወግ ለመጠበቅ የእግዚአብሔርን ሕግ ትተላለፋላችሁ ይላል ቃሉ። ለእንዲህ ያለ ለውጥ የመጽሐፍ ቅዱስ ትእዛዝ ያስፈልጋል በማለት በማርቆስ ምዕራፍ 7 ቁጥር 9 ላይ ያለውን ጠቀስኩለት። ቀጥሎ የጠየቅኩት ሰው ነበር ከሁላቸውም የበለጠ የፈጠራ ችሎታ ያለው። እንዲህ ሲል ገለጠልኝ፣ ድሮ በኢያሱ ዘመን ፀሐይ ቀጥ ብላ በቆመች ጊዜ፣ በሕዝቅያስም ዘመን እግዚአብሔር ጥላውን 10 ደረጃ ወደ ኋላ ሲመልሰው አንዲት ቀን ጠፍታለች። በዚያ ምክንያት ነው ቅዳሜ ወደ እሁድ የተለወጠችው። ይህ ማለት ኢየሱስ በምድር ላይ በነበረ ጊዜ ቅዳሜን አላከበረም ማለት ነው? እና በዚያ ፈንታ እሁድን ጠብቋል ማለት ነው ስል ጠየቅኩት። ሰባኪው ግራ ገባው።
አይ ስለዚህ ጉዳይ እኔ እርግጠኛ አይደለሁም አለ። ተመለስኩና የፍጥረትን ታሪክ እንደገና አነበብኩኝ። በድንገት አይቼው የማላውቅ አንድ ነገር ታየኝ። ነገሩም የነበረውን ክርክር አስረሳኝ። እግዚአብሔር ሰባተኛይቱን ቀን የባረካት ኃጢአት ወደዚች ዓለም ከመግባቱ በፊት ነበር። ይህ ማለት ሰንበት እግዚአብሔር ዓለምን ፍጹም አድርጎ እንደፈጠረው ፍጹም ነበረች ማለት ነው። እግዚአብሔር ፍጹም አድርጎ የፈጠረውን ነገር ለምን ይለውጣዋል ብዬ ደግሞ አሰብኩኝ። በተጨማሪም እግዚአብሔር 10ቱን ትዛዛት በድንጋይ ላይ ነበር የጻፋቸው። ለመደምሰስ ወይም ለመለወጥ የምትፈልገውን ነገር በድንጋይ ላይ አትጽፈውም። በክርስቶስ ጊዜ ክርስቲያኖች የክርስቶስ እንጂ የሌሎች ክርስቲያኖች ተከታዮች አልነበሩም። ክርስቶስ በየሳምንቱ ሲያመልክ የነበረው በሰንበት ቀን ነበር። ስለ ሳምንቱ የመጀመሪያው ቀን ግን አንድም ጊዜ አልተናገረም። ስለዚህ ዝም ብዬ ክርስቶስን የምከተለው በማለት ወሰንኩ። ግን አሁንም የሚያሳስበኝ ጉዳይ ነበር። የት ብሄር ነው 10ቱንም ትእዛዛት የምትጠብቅ ቤተ ክርስቲያን የማገኘው ብዬ ራሴን ጠይቃለሁ። ችግሬ ይህ ነበር። ወደ ግለን ሄድኩና ትክ ብዬ አይኑን ተመለከትኩት። እነዚህን ያነበብኳቸውን ነገሮች የምታምን ቤተ ክርስቲያን ታውቅ እንደሆነ እስቲ እባክን ንገረኝ ስላፋጠጥኩት፣ አዎ በየቦታው አሉ አለኝ። እውነትን ነው? ቤተ ክርስቲያኗ ማን ትባላለች? ሰባተኛ ቀን አድቬንቲስት ቤተ ክርስቲያን ትባላለች አለ። ሰባተኛ ቀን አድቬንቲስት ቤተ ክርስቲያን ሰምቼው አላውቅም። ሰባተኛ ቀን የሚለው ይገባኛል፣ አድቬንቲስት የሚለውስ ምን ይሆን? ይህንኑ ጥያቄ ጠየቅኩት። አድቬንቲስት የሚለው ቃል የአንድ ነገርን መምጣት የሚያሳይ ነው። አድቬንቲስቶች የክርስቶስን ዳግም ምጽአት የሚጠባበቁ ሰዎች ናቸው አለ። ያን ጊዜ ለራሴ እንዲህ አልኩኝ፣ አድቬንቲስት መሆን አለብህ። በክርስቶስ ዳግም ምጽአት አምናለሁ። በጭወት እንዲህ አልኩኝ፣ እንዴት ነው አንተ ስለዚህ ጉዳይ ይህን ያህል ማወቅ የቻልከው? ግለን ትንሽ አፍረት እየተሰማው መለሰ፣ እኔ ያደግኩት ከመጽሐፍ ቅዱስና ከእነዚህ መጻሕፍት ጋር ነበር። ከተወለድኩበት ቀን ጀምሮ ቤተ ክርስቲያን መሄድ አዘውትር ነበር። ይህን ሁሉ እያወቅ ስለዚህ ጉዳይ አንድም ነገር አላደረክም? ማለት ነው ስል በመገረም ጠየቅኩት። የማይታመን ነገር ነው አልኩኝ ለራሴ። አሸሽ ማጤሳችን፣ አስካሪ መጠጥ መጠጣታችን ሁሉ አብረን አሸሽ ማጤሳችን፣ አስካሪ መጠጥ መጠጣታችን ሁሉ ትዝ አለኝ። አንድ ሰው ስለ እግዚአብሔር አስገራሚ ፍቅርና ስለ ሰው ልጆች የከፈለውን መሥዋዕትነት ሁሉ አውቆ እንዴት አድርጎ ሊያደናቁረው እንደሚችል አልገባኝም አለ። የፊታችን ቅዳሜ ወደ ቤተ ክርስቲያን እንሂድ፣ እነዚህን አስደናቂ ሰዎች ማየት አለብኝ ስል ሐሳብ አቀረብኩለት። አላውቅም ዳግ፣ ይህን ለማድረግ የተዘጋጀው አይመስለኝም። አንተ ብቻህን ሂድና ስትመለስ ትነግረኛለህ አለኝ። ግለን የእኔ ዐይነት ስሜት አልተሰማውም፣ ምክንያቱም ምን ዐይነት ሁኔታ እንደሚጠብቀኝ ያውቅ ነበር። እኔ በአይምሮ ሳስብ የነበረው የመስቀል ምስል በጣሯዋ ላይ የቆመ አንዲት ትንሽ ነጭ ቤተ ክርስቲያን ነበር። ሰዎቹም በእርግጥ ቅዱሳን መሆን አለባቸው፣ እግራቸው መሬትን የማይነካ ሁሉም ፈገግተኞች፣ መጽሐፍ ቅዱስ የማይለያቸውና መዝሙር የሚያዘወትሩ እንደሆኑ አሰብኩ። በዚያች ሰንበት ጠዋት ቀደም ብዬ ተነሳሁ። ቆሻሻ የሥራ ልብሴን ለበስኩ። የግር ሹራብ የሌለውን የተራራ መውጫ ጫማዬን ተጫማው። ረጅሙን ጸጉሬን አበጠርኩ፣ ግን አልጎነጎንኩትም። ጸጉሬም ወርዶ በትከሻዬ ላይ ተኝቶ ነበር። ጺሜን አላጨሁትም። በአገጬ አካባቢ የነበረችውን የተቆጣጠረች ጺሜን ትንሽ አበጠርኳት። መጽሐፍ ቅዱሴን በእጄ ይዤ ብዙ ነገሮችን በመጠባበቅ ወደ ቤተ ጸሎቱ ሄድኩኝ። መንገዱን ካገኘሁት በኋላ ግለን ወዳመለከተኝ አቅጣጫ ጉዞዬን አቀናው። ስጠባበቃት የነበረችውን አንዲት ትንሽ የገጠር ቤተ ክርስቲያን በማግኘት ፈንታ በዘመናዊ አሰራር የታነጸች ትልቅ ቤተ ክርስቲያን በባለጸጎች ሰፈር መካከል ቁጭ ያለችውን አገኘሁ። በመኪና ማቆሚያው ቆመው ያገኘኋቸው መኪናዎች ሁሉ የቅንጦት መኪናዎች ነበሩ። ቀልጠፍ ብዬ ወደ ውስጥ ገባሁ። በወለል ላይ የተነጠፈውን ቀይ ምንጣፍ በእግሬ ስረግጠው ያረገርጋል። ወንዶቹ እጅግ የሚያማምሩ ልብሶች ለብሰዋል። ሴቶቹ ደግሞ ውድ በሆኑ ቀሚሶች ተውበዋል። የፀጉር አሰራራቸው ደግሞ ልዩ ነው።
ክርስቲያኖች እንዴት ሊለብሱ እንደሚገባቸው ያነበብኩት ነገር ስላልነበረኝ ወዲያው አለቦታዬ የገባ መሆን የተሰማኝ። ሰዎች ሁሉ ፊታቸውን ወደ እኔ አዙረው ሲመለከቱ አድራሻ የጠፋብኝ ሰው ሳልመስላቸው አልቀረሁም። በበሩ አጠገብ ሰላም ያለኝ ሰው በመምጣት ደስ ብሎኛል አለኝ። ግን ለስሙላ የተነገረ ነው የመሰለኝ። ብዙ የትዕይንት ሥራዎችን በሕይወቴ ስለተመለከትኩ አንድ ሰው ከልቡ ሲናገር ይገባኛል። የሆነ ሆኖ ወደ ቤተ ክርስቲያኑ ገባው። በስተኋላ መቀመጫ ተሰጠኝና ተቀመጥኩ። ግሩም የሆነ ፕሮግራም ሲካሄድ ነበር። የሚሽን ታሪኩ ሲነገር ደስ አለኝ። የሰንበት ትምህርቱ ጥናት በደረሰ ጊዜ በክብ ዙሪያ ሰዎች ተቀምጠው ወደሚማሩበት ክፍል ገብቼ ተቀላቀልኩ። ምንም እንኳን አንዳንዶቹ ልባዊ ፈገግታ ቢያሳዩኝም ቅሉ አንድም ሰው አላናገረኝም። በአንዲት ወንበር ላይ ቁጭ አልኩኝ። እያንዳንዱ ሰው ወንበሩን ይዞ ቁጭ አለ። ምንም እንኳን ክፍሉ ሙሉ ቢሆንም በኔ ቀኝና ግራ የነበሩትን ወንበሮች የተቀመጠባቸው ሰው አልነበረም። ጥቂት የሰላምታ ቃላትን ከተነጋገረ በኋላ አስተማሪው መጽሐፍ ቅዱስንና የሰንበት ትምህርቱን መጽሐፍ ከፈተ። የዛሬው ትምህርት በዳንኤል ምዕራፍ 9 ስለሚገኘው ስለ 490 የትንቢት ዓመታት ነው አለ። ግሩም ነው ብዬ አሰብኩ። ስለዚህ አርዕስት በዩራይ ሰሜት የተጻፈ ዳንኤልና ራእይ ዮሐንስ የሚል መጽሐፍ ሳነብ ሰንብቼ ነበር። ጥቂት የመግቢያ ንግግር ካደረገ በኋላ 490 የትንቢት ዓመታት የጀመሩት መቼ ነበር ሲል ጠየቀ። ያን ጊዜ በትክክለኛው ቦታ መሆኔ የተሰማኝ። አስተማሪው የሚነጋገርበትን አርዕስት አውቀዋለሁ። ቁጭ ብዬ ልፈነዳ ምንም አልቀረኝም። መልሱንም ለመመለስ ትንሽ ጉጉት ነበረኝ። ግን ለአንድ አዲስ ጎብኚ ሰው መልስ መስጠቱ ተገቢ አይሆንም ብዬ አሰብኩ። በክቡ ዙሪያ የተቀመጡትን የከበሩ ሰዎች ተመለከትኩ። አስተማሪውም ጥያቄውን ከጠየቀ በኋላ መልሱን ይጠባበቅ ነበር። ግን ማንም አልመለሰለትም። ዝም ብለው ወደ ወለሉ፣ ወደ ግንቡና ወደ በሩ ይመለከቱ ነበር። መታገስ አቃተኝ። እጄን አነሳው። እሺ አለ አስተማሪው የቅንድቡን ጸጉር አቁሞ። 450 ዓመታት ከክርስቶስ ልደት በፊት አልኩ በደረቀ አፌ። ከእንዲህ ያለ ብዙ ሕዝብ ጋር ከተገናኘሁ ረጅም ጊዜ ሆኗል። ልክ ነው ሲል አስተማሪው በመገረም መልሴን አጸናው። እና መቼስ ያበቃል ሲል ትንሽ ቆየት ብሎ እንደገና ጠየቀ። በዚህን ጊዜ ሰው ሁሉ ይህን ዱርዬ መመልከት ጀመረ። ሁሉም እኔ እንድናገር እንደሚጠባበቁ በግልጽ ይታይ ነበር። በ34 ዓመተ ምሕረት ከክርስቶስ ልደት በኋላ አልኩኝ። እንደገና ልክ ነህ አለ አስተማሪው። የተገረመ አልመሰለም። እኔ ግን መልሱን ሌሎቹ ሰዎች ለምን እንዳላወቁት ከነከነኝ። ይህ የራሳቸው ቤተ ክርስቲያን፣ የራሳቸው ሃይማኖት አይደለም እንዴ? ምናልባት ትሕትና አጥቅቷቸው ይሆናል፣ ወይም እንደ እኔ ሁሉም እንግዶች ይሆናሉ ብዬ አሰብኩ። በዚያች የመጀመሪያይቱ ሰንበት የተሰማኝ ቅሬታ ነበር። ያም የፍቅርና የመቀራረብ መንፈስ አለማየቴ ነበር። ሌሎቹ የጎበኘኋቸው አብያተ ክርስቲያናት ሞቅ ሞቅ ያለ ስሜት ያላቸው፣ እንዲያውም የእነሱ አባል እንድሆን የሚሻሙ አይነት ነበሩ። አባቴ የብዙ ሚሊዮን ብር ጌታ መሆኑን ቢያውቁ እነዚህ አድቬንቲስቶች ስለ እኔ ያላቸውን አስተያየት ይለውጡ ይሆን እያልኩ መገረም ጀመርኩ። ምናልባት ብዙ ተጠባብቄ ሊሆን ይችላል ብዬ አሰብኩ። ይቺን ቤተ ክርስቲያን ደጋግሜ ጎበኘኋት፣ ግን አልገጥም አልኩ። ስለዚህ ቅዳሜ ሰንበትን በተቻለኝ መጠን እየጠበቅኩ፣ እሁድ እሁድ ግን የሰዎችን ፍቅር ለማግኘት ስል ወደ ሌሎች አብያተ ክርስቲያናት እዞር ነበር። ወደ ዋሻዬ ለመጣው ሁሉ ስላገኘሁት አዲስ እምነት መመስከሬን ቀጠልኩ። አንዳንድ ጊዜ በዋሻ ብዙ ሰው ይሰበሰብ ነበር። ግለንም ራሱን በመርሳት በሁኔታው ልቡ ተነካ። ይህን ልነግረህ እንደሚገባ ወይም እንደማይገባ አላውቅም ዳግ አለ። አንድ ቀን ስለ ክርስቶስ ለሰዎች በምትመሰክርበት ጊዜ ፊትህ ያበራል። በየቀኑ እምነቴ እያደገ መጣ። አብዝቼ እንደ ተጠቀምኩበት መጠን የእምነቴ ጥንካሬ እየጨመረ ሄደ። ለስም መኩሼም ለዳግ ብዙ መሰክርለት ነበር። እርሱ ጊታር መጫወት ይችላል፣ እኔም ዋሽንት ነፋለሁ። በአንድ ላይ ሆነን በመንገድ ላይ በመጫወት እየዘመርን ገንዘብ እንቀበል ነበር። አዲሱ የክርስትና ሕይወት በጣም የሚያጓጓ ስለነበር ዝም ማለት አልቻልኩም። አንድ ቀን
በከተማ ውስጥ የሙዚቃ መሳሪያዎችን እየተጫወትን ገንዘብ ስንለምን አንድ ሰው እንኳን ቆሞ የሚያዳምጠን ጠፋ። አንድም ገንዘብ የሰጠን አልነበረም። ስለዚህ እርስ በርሳችን መነጋገር ጀመርን። ወዲያው ንግግራችን ወደ ሃይማኖት ርዕስ ገባ። እኔ በእግዚአብሔር አምናለሁ፣ በኢየሱስ ክርስቶስ ግን አላምንም አለኝ ሞክሼ ዳግ። እኔም በድፍረት ኢየሱስ በሕይወት መኖሩን ለማስረዳት እችላለሁ አልኩት። እንዴት አድርገ? ሲል በጥርጥር ጠየቀኝ። አሁን የሚያስፈልገን ገንዘብ ምን ያክል ነው? ስል ጠየቅኩት። እያንዳንዳችን 2 ብር ብናገኝ መልካም ነው። ያ የሆነ እንደሆነ ሄደን የፈለግነውን ገዝተን መብላት እንችላለን አለ። አሁን ወደ ኢየሱስ ልንጸልይ ነው፣ እርሱም 4 ብር ይሰጠናል። ራሴን ዝቅ አደረግኩና እንዲህ አልኩኝ። አቤቱ 4 ብር እንድናገኝ እርዳን። ሄደን መልካም ምግብ ገዝተን ለመብላት እንድንችል አንተም ያለህ መሆንን ለዳግ ግለጽለት። በኢየሱስ ስም እለምናለሁ፣ አሜን። ከዚያ በኋላ ሙዚቃውን መጫወት ጀመርን። ወዲያው በዚያ ስታልፍ የነበረች አንዲት ሴት ወይዘሮ ሙዚቃችንን ለማዳመጥ ቆመች። ስናበቃ የገንዘብ እርዳታ ጠየቅኳት። ለአጭር ጊዜ ካሰበች በኋላ በሌላ ጊዜ እንዲህ ያለ ነገር አላደርግም፣ ዛሬ ግን የልጄ ልደት ነው፣ እርሱም በዕድሜው የእናንተ ጓደኛ ነው አለችና ቦርሷን ከፍታ ትንሽ ገንዘብ አወጣች። 4 ብር ይረዳችሁ ይሆን ስትል ጠየቀች። እኔም እንደሚረዳን አረጋገጥኩላት። ትታን ስትሄድ ይህ ጓደኛዬ አፉን ከፍቶ ሲደነቅ ስታይ ሳይደንቃት አልቀረም። ብዙ ሳይቆይ እርሱም ጌታ ኢየሱስን የግል አዳኙ አድርጎ ተቀበለው። የዳግ የሕይወት ታሪክ በዚህ አይነት ሁኔታ ቀጥሏል። መጽሐፍ ቅዱስን ካነበበ በኋላ የተለያዩ ጽሑፎችን አንብቦ የሚገባበትን ቤተ ክርስቲያን አግኝቷል። ዳግ በዚህ እምነቱ ይጸና ይሆን? ዲታው የዋሻ ሰው ክፍል 14 ሳምንት ይቀጥላል።